ሰላም ያስቹ ግራፊክስ ተከታታዮች እንደምን አላችሁ? ከባለፈው የአዶቤ ፎቶሾፕን ቀለል ያለ ፖስተር እንዴት መስራት እንችላለን የሚለውን ተምረናል። ዛሬ ደግሞ ያን ፖስተር እንዴት አዶቤ አፍተር ኢፌክት ላይ አስገብተን ሞሽን ግራፊክስ እንዴት እንሰራለታለን የሚለውን በደንብ እናያለን ማለት ነው። ስለዚህ አፍተር ኢፌክት እንከፍታለን። ኒው ኮምፖዚሽን እንልና እዚህ ኒው ኮምፖዚሽን ላይ ታይሚንግ ሰተነው በዚህ መልኩ እንገባለን ማለት ነው። እዚህ የሰራነው የፎቶሾፕ ፋይል ኢምፖርት እናደርግለታለን። ዳብል ክሊክ አድርገን ፎቶሾፕ ፋይልን ኢምፖርት አድርገን እናስገባለታለን። ዜን ሪቴን ላየር ኢምፖርት። ኦኬ ይሄን ፕሮፋይል ኔምን ወደዚህ ያስገባለን ማለት ነው። ዜን ከዚህ እንጀምራለን ብለን ከውጭ ላይ ይሄ ፕሪኮምፕ ነው ገብቶልናል። ፕሪኮምፕ የሆነውን ይሄን ነው አኒሜት የምናደርገው። ነገር ግን ከዚህ እንጀምራለን። ሶሊድ እንጨምርለትና የዚህን ባክግራውንድ ከለር ሰጥተነው እንሄዳለን። ይሄን ከለር ሰጥቼ ባክግራውንዳችን ሊሆን ይችላል። ስለዚህ እዚህ ውስጥ ያለውን ባክግራውንድ ስለማጠፈው በኋላ አሁን ባክግራውንድ ሰርችለት ሊድ ይሄን አይነት ባክግራውንድ ሰጠዋለሁ ማለት ነው። ይሄ ባክግራውንድ ግን አንደኛው ሰከንድ ላይ እንደደረሰ ወይም አንደኛው ሰከንድ ሳይደርስ በፖዚሽን ልሰራው። ፖዚሽን ትንሽ ከፍ ላድርግለትና ሴንተር ላይ ላምጣ እንደዚህ አካባቢ። ዜን መጀመሪያ ላይ ዋይ ቫልዩም ወደ ላይ ወስድለታለሁ ማለት ነው። F9 ወይም ኢዚ እናደርገውና ኦኬ የዚህን ቫልዩ አድርገን እንሰጠዋለን ማለት ነው። እንደዚህ አይነት አኒሜሽን ሰጣት ማለት ነው። ከዚህ በፊት ግን አንደኛው ሰከንድ ላይ ኦኬ ወደዚህ ወደ ፕሮፋይላችን ገባና አንደኛው ሰከንድ ላይ ይሄ ነጩን ኦን እናደርግለት እንዲታየን ወይም ደግሞ እቺ ፊል ኤሪያዋን እቺን ኦን እናደርግላትና እቺን እናጠፋታለን ይታያል ማለት ነው። ሜን ኦብጀክታችንን በፖዚሽን መጀመሪያው ደቂቃ ላይ እንደዚህ እናስረዋለን ማለት ነው። እቺ ሳይን ቦርዴም አብራ ሙቭ ማድረግ አለባት። ኮንትሮል ዜድ ልበልና እቺ አጥንት ምትለዋን ወይም ደግሞ ሳይን ቦርዴን ፖዚሽን በጋራ ስራቸዋለሁ። እዚህ ጋር ሆኖ ታይመሯን ዜን ወደ ታች አወርደዋለሁ ማለት ነው። ዜን ግራፊክ ዲቴይልን አስተካክለለታለሁ በዚህ መልኩ ሞመንት ይሰራል ማለት ነው። አሁን የሚቀረኝ ምንድነው? ቴክስቴ ነው። ቴክስቴን እንዴት ልስራው ነው? እዚህ አንደኛው ሰከንድ ላይ ሲደርስ ታይመሬን እዚህ ጋር አደርግለታለሁ አንደኛው ሰከንድ ላይ እንዲወጣ። አሁን ኢንስታንት ቀጥ ብሎ ነው የሚገባው። ቀጥ ብሎ እንዲገባ አልፈለኩም። በዚህ ታይሚንግ ፍሬም ውስጥ ወይም ደግሞ እዚህ በሁለት እስከ ሁለተኛው ሰከንድ ባለው ፖዚሽን ዜን ባለበት ይሄን ወደ ላይ እንወስደዋለን። ድራግ አድርገን ሽፍት ተጭናን ልክ ስትሬት እንዲሄድ እዚህ ጋር ይሆናል ማለት ነው። ፍሬም አሲስታንት ኢዝ ዜን አት ዘ ሴም በተመሳሳይ የምናደርገዋለን። ግራፊክ ዲዛይናችንን እናስተካክላለን ማለት ነው። አሁን ይሄ አኒሜሽን እንደምታዩት በምስሉ ላይ ኦቨርራይት ሆኖ ነው የሚመጣው። ይሄን አኒሜሽን አልፈለኩም። ስለዚህ አንድ ሼፕ ላየር ጨምርለታለሁ ማለት ነው። አንድ ሼፕ ላየር ጨምርለታለሁ። ይሄን ሼፕ ላየር ምን አደርገዋለሁ? በዚህ በሬክታንግል መጣና በዚህ ፎርማት ሰራለታለሁ። ከዚህ በታች ነው ቴክስት እንዲሆን ፈልገው በዚህ ልክ ዜን
አኒሜት አድርጎ ሲመጣ ያው እንደምታዩት ማለት ነው። ዜን ይህን ሼፕ ለቴክስታችን እናደርገዋለሁ አልፋ ኢንቨርትድ ሜት። ስለ አልፋ ማት ኢንቨርትድ ሜት ስለ ሉማማት እነዚህን በሌላ ቀን ሰፋ ባለ ሁኔታ ለብቻ እሰጣችኋለሁ። ለብቻ ኮርስ እሰራላችኋለሁ። ይህን ምን አደርገዋለሁ አልፋ ኢንቨርትድ ማት እለዋለሁ። ዜን በዚህ መልኩ አያችሁት። አኒሜሽኑ ከላይ ሲመጣ አያሳየንም፣ ከታች ግን ድሮፕ ሲያደርግ እናየዋለን ማለት ነው። በዚህ መልኩ ትንሽ ገባ እናደርግለታለን። አኒሜት አድርጎ እንደጨረሰ አድርጎ ይመጣል ማለት ነው። ብዙ አይነት የአኒሜሽን ቴክኒክ መጠቀም ትችላላችሁ። እስቲ ነጩን ኦን ላድርግላችሁና እንዲታየን ይህን የሰራ ነው። ነገር ግን እዚህ ጋር አኒሜት ቴክኒክ ይሄኛው ሮቴት እንዲያደርግ ማድረግ እንችላለን። ጀስት እንዴት አኒሜሽን መስራት እንችላለን የሚለው ኮንሰፕቱን በተወሰነ ደረጃ እንድትረዱት ነው። ዜን ይችኛው ሼፕ ትንሽ ከፍ ትበል አያችሁ። ከዚህ ከድሮፕ ሻዶ ጀምሮ ይታያል ማለት ነው። ቴክስት ሆኖ ይወጣል ማለት ነው። ከድሮፕ ሻዶ ይወጣ ይመስላል። በዚህ መልኩ ጨረስናት ማለት ነው። ዜን ወደ ፋይናላችን ስንሄድ ይህን አይነት አኒሜሽን አገኛል ማለት ነው። ዜን የዚህ ፖዚሽን እዩ። ኦኬ ለምንድነው የዚህኛው ቫልዩ የሚያሳየን? እዚህ ጋር ያለው ነጭ ባክግራውንዳችን ስላለ ነው። ያያችሁት እንደዚህ ይሆናል ማለት። ስለዚህ እዛኛው ጋር ያለችውን ነጭ ግራዲያንት እዚህ ጋር ማምጣት እንችላለን። ሶሊዱን ነጭ ባክግራውንድ ልስጠው ወይም ደግሞ ሌላ ከለር ሰጠዋለሁ። አሊያ ወይም ደግሞ እዚህ ጋር ያለን የቴክስቴ እዚህ ውስጥ ያለው ቴክስቴ ነጭ ማድረግ አለብኝ ማለት ነው። ጥቁር ባክግራውንድ የምጠቀም ከሆነ ዜን የዚህን አይነት አኒሜሽን አገኘው ማለት ነው። የዚህን አይነት አኒሜሽን ሰራው ማለት ነው። አሁን አንዳንድ የሚቀሩት ነገሮች አሉ። ይሄ በቀለል ባለ ሁኔታ እንዴት አኒሜሽን መፍጠር እንደቻልን ማለት ነው። አኒሜሽን ችለናል፣ አሁን ሰርተናል። አሁን እነዚህ ዶቶችን ይችን ሰርክሏን ደግሞ ትሪም ፓዝ ጨምረን እንዴት ሉፕ አድርገን እንሰራታለን የሚል ነገር እንጨምር። ዜን የዚህ ውስጥ ሜን ኦብጀክታችን ላይ ኢሊፕሳችን ነች። ይችን ኢሊፕስ ምን እናርግባት? አንድ ሼፕ ላየር እንጨምርና ሽፍት ይዘን ሮቴት እናድርግ። ሽፍት ይዘን መስራታችን ዜን ስትሮክ እናርገው። ስትሮኩን ይሄን ከለር ላርገው። እሺ ፊላችንን ኦፍ እናርገው። ሼፕ ስንሰራ ሽፍት ይዘን ማንቀሳቀሳችን በጣም አሪፍ ነገር ነው። ምክንያቱም እኩል በሆነ ሚዛናዊ በሆነ መልኩ ከፍና ዝቅ ማድረግ ስለምችል ማለት ነው። ነን ፕሮፌሽናል የሆኑ ሰዎች ወይ ደግሞ ግራፊክስ ዲዛይነር ሆነው ግን ያለ ፕሮፌሽን ዝም ብለው ሳይማሩ የሚሰሩ ሰዎች ብዙውን ጊዜ ምን ያደርጋሉ? ጎንና ጎኑን ስትረች ወይም እንደዚህ ያደርጉታል። ይሄ ኢሌጋል ወይ ነው ወይ ይሄኛው እንደዚህ ያደርጋሉ። ይሄኛው ስትረች እንደዚህ አይነት ስትረች ማድረግ ጥሩ አይደለም። ፎቶ ዜን ኮርነሩን እንይዛለን። ዜን ሽፍት ጨምረን ስንድ እኩል በአራቱም ማዕዘን ሮቴት እያደረገልን ይሄዳል ማለት ነው። አሁን እዚህ ላይ ምንድን ነው የጨመርኩበት? መጀመሪያ የነበረኝ እንትን ላይ ስትሮክ ነው የጨመርኩበት። ስትሮክ ጨመርኩበት፣ ኦቨርራይት ነው ያደረኩት ማለት ነው። ዜን አኒሜሽናችን እዚህ ጋር ስንት ደቂቃ ላይ ነው የሰራ ነው ማየት እስከ አንደኛው ሰከንድ። ዜን ይሄኛው ከአንደኛው ሰከንድ ጀምሮ እስከ ሁለተኛው ሰከንድ ባለው ሮቴት አድርጎ ይጨርስ የኛ አኒሜሽን ማለት ነው። ዜን እዚች ጋር ሼፓችን ላይ እንዲሄድን ሼፕ ኦን አድርገን ይችን አድ ብለን ስለነዚህ ፕሮፐርቲ አሁንም በሌላኛው ኮርስ የምንሰጣችሁ ይሆናል። ለዛሬው ትሪም ፓዝን ብቻ እናያለን ማለት ነው። ትሪም ፓዝ እዚህ ትሪም ፓዝ ላይ ስላለ ስታርት ኤንድ ኢንድ ቫልዩ ኦፍሴት የሚሉ ነገሮች አሉ። እነዚህኞችን ኢንድ ቫልዩን አያችሁት እንደዚህ ሳረገው አኒሜት እያደረገ ይመጣል እንደምታዩት ማለት ነው። ስለዚህ እኔ እዚህ ጋር እንደነበረ ገና አንደኛው ሰከንድ ላይ እስከዚህ ድረስ 0 ስታርቱን ኢንዱም 0 አድርጉት። ሁለተኛው ሰከንድ ላይ ኢንድ ፓርቱን ሮቴት ሳረገው 100 ሰጠኝ። እስከ ሶስተኛው ሰከንድ ባለው ደግሞ ስታርቱን ደግሞ አብሬ እጨርሳለሁ ማለት ነው። ይህንን F9 ተጭኘ ወይም ደግሞ ራይት ክሊክ ኢዝ ፍሬማችን እናስተካክላለን። ፕላስ እንለው
እንደዚህ አይነት የዚህኛው ፍሬም ረዘም ያለች ትመስላለች። ዜን ኢሚዲየትሊ ተከትላ እንድትመጣ ታይሚንጓን እናሰጥራታለን ማለት ነው። እንደዚህ አይነት አኒሜሽን ትንሽ ጨምራት፣ በጣም አትፍጠን። እንደዚህ አይነት አኒሜሽን ሰራን ማለት ነው። ደስ ይላል። ከዚህ በኋላ ምንድነው የምናደርግ? ሼፓን ዱፕሊኬት ነው የምናደርጋት። አንድ ሁለቴ ዱፕሊኬት አደረግን። ዜን ትንሽ ታይሚንጋቸውን ማለያየት ነው ማለያየት። ከዛ በኋላ ደግሞ ከለር ፊሊንጉን መቀየር ነው። የመጨረሻው ፓርት ከዚህ ከኦሪጂናሊ ጋር ተመሳሳይ እንዲሆን ፈለኩ። ሁለተኛው ፓርት ላይ ደግሞ የኛው ፓርትን ምን አይነት ከለር ልስጠው? የፒንክ ከለር ልስጠው። ፒንክ። ዜን አኒሜሽናችንን እንዩት። ትንሽ የማያምር ነገር አለው። ዜን ምን አደርጋለሁ? አንዴ ልደልታችሁ እነዚህ ሁለቱን። እዚህ ጋር መጨረስ ያለብኝ ነገር አለ። ምንድነው እዚህ ጋር መጨረስ ያለብኝ ነገር ያለው? እዚህ ጋር ኢሊፕሲ ውስጥ ገባና ስትሮኩን እንደምታዩት እዚህ ጋር ስትሮክ ሻርፕ ነው። ሻርፕ ላይን ነው። ሻርፕ ላይን መሆን የለበትም። እንደ ፍላጎታችሁ ነው። እዚህ ጋር ራውንድ ካፕ ስለው ሮቴትድ ሆነ። አያችሁት? ሮቴትድ ሆነ። መጀመሪያ ላይ ምን ነበረ? በት ካፕ እንደነበረ በት ካፕ የሚለው ከሆነ ሻርፕ ላይን ነበር። አሁን ግን ራውንድድ ካፕ አደረኩት። እዚህ ሜትር ጆይን የሚያደርግበትም ራውንድድ ካፕ ይሁን። በዚህ ጨረስኩለት። ከዛ በኋላ ዩ ብዬ እነዚህ ኬ ፍሬሞች የታሰሩት ኬ ፍሬሞች ለማግኘት ዩ ከኪቦርድ ላይ ጫንና ዜን ትንሽ ፍሬሚንጋቸውን ትንሽ ላጠጋጋለት። ይሄን አይነት አገኘው። ከዚህ በኋላ ዱፕሊኬት ማድረግ እችላለሁ። አንድ የዚህን ዱፕሊኬት ያደረኩትን ከለር ልቀይርለት። ፒንክ ከለር ልስጣው። ይሄን ከለር ሰጣሁት። ትንሽ ቀደም ላድርገው ተከትሎት እንዲመጣ። አያችሁት? ዜን አሁንም ይሄኛውን ዱፕሊኬት አደርጋለሁ። የዚህ ከለር ደግሞ ከዚህኛው ጋር ተመሳሳይ እንዲሆንልኝ ይሄን ከለር ሰጣሁት። በምክንያት ነው ይሄን ተመሳሳይ እንዲሆን እየፈለኩት። ዜን ፍላሽ ሳደርገው መጨረሻ ላይ እቺኛውን ሮቴት እያደረገ እየጻፈልኝ እንዲመጣ እንዲመስልልኝ ነው። ሌላ ትርጉም የለውም። ተመሳሳይ ያደረኩት ማለት ነው። ዜን የቺኛውን ታይሚንግ ትንሽ ላስጠጋለትና ኦኬ፣ አሁን አሪፍ ሮቴሽን ሰጠልኝ። በአንድ ብቻ ማድረግ ትችላላችሁ፣ በሁለት በሶስት ማድረግ ትችላላችሁ። እንግዲህ የእናንተ ኦፕሽን ይሆናል ማለት ነው። አኒሜሽን ላይ ሊሚቴሽን ገደብ የለውም። የእናንተ ፍላጎት ነው የሚወሰነው ማለት ነው። ዜን እነዚህን ኦፍ እናድርጋቸውና ይሄ ደግሞ ይሄ ዋናው ኢሊፕሳችን እዚህ ጋር የነበረው ሶሪ ዚስ ዋን ይሄ እስከ ሁለተኛው ሰከንድ ድረስ በኦፓሲቲ ኦፍ እናርገው። ትንሽ ኦፍ እስከ ፍሬም ድረስ እዚህ ጋር ሲደርስ ግን ኦን እያለ ይምጣ ማለት ነው። እንደነዚህም ሮቴት አድርገን ማምጣት እንችላለን እንደ ፍላጎታችን። ዜን ሲነሱ ከዜሮ ይጀምር። እሺ የዚህኛው ከፍሬም አሲስታንቱን ሴሌክት አድርገን ራይት ክሊክ ከፍሬም አሲስታንት ኢዝ እናደርገውና ግራፋችን ኤዲት እናደርግለታለን ማለት ነው። እሺ ግራፋችን በዚህ መልኩ ይሁን። ዜን ሮቴት አድርጎ እዚህ አካባቢ ሲደርስ ይሆንስ በዚህ ፎርማት እንሰራዋለን ማለት ነው። አሁን የምንፈልገውን ሰርተናል። የሚቀሩን እነዚህ በተኖች ናቸው። እነዚህ ፕላስ ሳይን እና እነዚህ ክቦች እና ፕላስ ሳይኖች ነው የሚቀሩን። እነዚህ ክብና ፕላስ ሳይኖች እነዚህ እንዴት እንዲያምሩ የምናደርጋቸው ነው። በኦፓሲቲ ምን እናድርግ? እነዚህ የአንዱን ኦፓሲቲ ከሰራን በኋላ ኮፒ ፔስት ማድረግ እንችላለን። አንደኛው ሰከንድ ላይ 100% ነበረ እስከ ግማሽ ድረስ 0 አረኩት። 20ኛው ሰከንድ ላይ የተወሰነ ቆይቶ አሁንም 0 ራሱን ደገምኩለት። ትንሽ እዛው ላይ ባለበት ይቆያል።
ሁለተኛው ሰከንድ ላይ ይህን ፍሬም ይሰጣል ማለት ነው። ስለዚህ እዚህን ቫልዩ ኮፒ እናረጋትና ቀጣይ ፍሬማችን ላይ ፈልገን ፔስት እንዲደጋገም ከፈለግን ኮፒ ፔስት እያደረግን ምን እናደርጋለን እስከምንፈልገው ኬ ፍሬም ድረስ እንሄዳለን ማለት ነው። ዜን አጠቃላይ እነዚህ ሁሉንም ኬ ፍሬም ኮፒ እናደርገዋለን። ዜን እዚህ ጋር ሄደን ከየት ጀምርነው ትንሽ ጋፕ እናደርግለትና ወይም ደግሞ እዚህ ጀምረው ኮፒ ፔስት እናደርገዋለን ማለት ነው። ዩ ብለን ስናይ የሁሉንም ተመሳሳይ ያገኘን ማለት ነው። ስለዚህ አሁን ያለን ምንድነው ማለያየት ነው። ማለያየት አንድ አይነት አኒሜሽን እንዳይሆንብን ሁለቱን ፕላስ እና እንትኑን ትንሽ ጋፒንግ ሰጣት ማለት ነው። ስለዚህ አንዱ ኦን ሲሆን አንዱ ኦፍ እየሆነ ይሄዳል ማለት ነው። አያችሁት? ብሊንክ አውት ብሊንክ እያደረገ ይላል ማለት ነው። ይሄኛው በሌላ ጊዜ ኮድ አለ ራሱን ቻለ ኤክስፕሬሽን ኮድ የሚባል አለ። ቀለል ያለ ነው። ከነዚህም ይሄ ጀስት አድካሚ ነው። ቀለል ያለ ኮድ አለ። እሱን እንዴት መስራት እንዳለብን በሌላ ቀን እናየዋለን። ዜን ይሄኛውን ራይት ክሊክ ፍሬም አሲስታንት ብለን እንጨርሳለን ማለት ነው። በዚህ መልኩ አኒሜሽናችንን ጨርሰናል። ወደ ዋናው ፕሮፋይላችን ስንመጣ አያችሁት ይማምራል ማለት ነው። ከዚህ በኋላ የሚቀረን ምንድነው ሳውንድ መጨመር ነው። ዛሬ እንደ አዲሽናል የምናየው ነገር ምንድነው እንዴት ሳውንድ እንጨምራለን ነው። ማንኛውም ፕሮጀክት ኢምፖርት እንደምናደርገው ዳብል ክሊክ አድርገን ሳውንድ ያለበት ፈልገን እናስገባለን ማለት ነው። እዚህ ካሁን በፊት ለኢንትሮዳክሽን ወይም ደግሞ ለኢንትሮ የሰራሁት አለኝ። አፍተር ኢፌክት ላይ የተሰራ ሌላ ኢንትሮ አለኝ። እሱን ኢንትሮ ሳውንዱን ብቻ ፈልገዋለሁ፣ ኢንትሮን አስገባዋለሁ ማለት ነው። ኢንትሮን ኢምፖርት ብዬ አስገባዋለሁ። ገባልኝ። ቪዲዮ ነው የገባው። እዚህን ከስራ አደርገዋለሁ። ከስራ አድርጌ ኤቦሉን አጠፋልታለሁ። ሳውንዱን ብቻ ነው የምፈልገው። ይህን ሳውንድ ኤል ብለን ስንገባ እዚህ ውስጥ ሳውንዱ ምን አይነት ሳውንድ እንደሆነ እናገኘዋለን። ወይም ደግሞ እቺን ከፍተን እንዲህ ስናይ ኦዲዮ የሚላለን ይሄን ኦዲዮ ፓርት እንደዚህ ዌቭ ፎርሙን ስናይ እንደዚህ አድርጎ ያሳየናል ማለት ነው። ሾርት ከቱ ዌቭ ፎርሙን ለማየት ኤል ነው አፍተር ኢፌክት ላይ ዜን ፕሌይ እንለዋለን ማለት ነው። ሳውንድ አስገባንለት። በዚህ መልኩ ተጫወተልን ማለት ነው። ዜን እናው ከዚህ ከስድስተኛው ደቂቃ ጀምሮ ይሄ ዌቭ ፎርሙን እከፍተዋለሁ ኤል ብዬ። ከዚህ በኋላ ያለው እንዲቀንስ ነው ፈልገው ወይም ደግሞ ዳብል ሁለት ኤል ዳብል ከነካውት ዌቭ ፎርሙን ይከፍትልኛል። አንድ ኤል ከነካውት ደግሞ ኦዲዮ ሌቭሉን ይከፍትልኛል ማለት ነው። ኦዲዮ ሌቭሉን ታይመሩን ከታረኩት ክሊክ አረኩት ሶሪ ዜን ወደ ማይነስ ሳይን ሄድ እየቀነሰልኝ እንዲሄድ አረኩት ማለት ነው። ማይነስ 28 አካባቢ አረኩት። ከዚህ ጀምሮ ይቀንሳል ማለት ነው። እንደዚህ የሆነ እየጠፋ ይሄዳል ማለት ነው። ቀስ ብሎ እየጠፋ ይሄዳል ከ5 ጀምር። ስለዚህ ከያረጋውና ትንሽ በዚህ መልኩ አኒሜሽናችን ጨረስን ማለት ነው። በአጠቃላይ ዛሬ የተማርነው ትምህርት ምንድነው? ፎቶሾፕ ላይ የምንፈልገውን ፖስተር ሊሆን ይችላል የምንፈልገውን ኦብጀክት ክሬት ካደረግና ከሰራን በኋላ ወደ አፍተር ኢፌክት ኢምፖርት አድርገን እንዴት እንሰራለን፣ አኒሜሽን እንዴት ክሬት እናደርጋለን፣ ሞሽን ግራፊክስ እንዴት እንሰራለታለን የሚለውን ነገር ለመስራት ሞክረናል። በሬንደር ኩ ያስገብተን እንዴት አውትፑት እናወጣለን የሚለውን ነገር አይተናል ማለት ነው። ይህ ኮርስ ከወደዳችሁት ላይክ ሼር ማድረጋችሁን አትዘንጉ። ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ አድርጉ። አዳዲስ ነገሮች ሲለቀቁ እንዲደርሳችሁ የደወል ምልክቱን ተጫኑ። እናመሰግናለን።